ሰቦቻችን እንደምን አላችሁልን? እንደምን ስቆያችሁ? እንግዲህ ሰበር ዜና ነው የሰማነው። አሁን በጣም በሚያሳዝን መልኩ በከፍተኛ ደረጃ ሲጠበቅ የነበረው ነገር እውን ሆኗል። በጣም አስደንጋጭ ነው ለዓለም። በነገራችን ላይ የሶስተኛው ዓለም ጦርነት ፊሽካ ነው ወረድ እየተነፋ ያለው። ኢራን ጥቃቷን ጀምራለች ማለት ነው። በከፍተኛ ሚሳኤሎች እስራኤል ላይ በማዝነብ ነው ጥቃቷን የጀመረችው። እንግዲህ ለረጅም ጊዜ ሲጠበቅ የነበረ ነገር ነው። ያው በትንቢቱ ላይም ይሄ ጉዳይ ይሆናል በሚል በከፍተኛ በብዙ እምነቶች በብዙ ሀሳቦች ብዙ ትንቢቶች ሲነገሩበት የቆየው የሶስተኛው የዓለም ጦርነትን ሊቀሰቀስ የሚችለው በኢራንና በእስራኤል መካከል ያለው አደገኛ ውጥረት ሄዶ ሄዶ እንግዲህ አሁን እዚህ ደረጃ ላይ ደርሷል። እዚህ ኤስካሌሽን ላይ ደርሷል። ለረጅም ጊዜ እየተነገረ ነበረ። ጥንቃቄ ይፈልጋል። ምክንያቱም እስራኤልም ትንኮሳዋን ማቆም አለባት። ይሄ ጉዳይ ለማንም አይጠቅምም ሲባል የቆየ ነገር ነው። አሁን ግን በብዙ መልኩ በብዙ ምልጃ ኢራንን ለማስቆም ብዙ ምልጃ ተልኳል። እንደገና ደግሞ አሜሪካም ከፍተኛ ጥረቶችን አድርጋለች። ይሄ እንደ ቀላል የምናየው ነገር አይደለም። ዓለም ጦርነቱን እንደማትፈልገው እያንዳንዱ አሁን የኢራንን የዚህ ላውንች ማድረጓን ወይ ደግሞ ሚሳኤል መተኮስ መልቀቅ መጀመሯን ተመልክቶ በጣም ብዙ ትግል ብዙ ነገር ሲባል ነበር። ያው ብዙ ነገርን ለማስቀረት በሚል ብዙ ጥረት ተደርጎ ነበረ። በጣም ከፍተኛ የሆነ ልፋት ተደርጎ ነበረ። ነገር ግን ምንም ማድረግ በማይቻልበት ደረጃ ላይ ዓለም ፍላጎቷ ጦርነት አይደለም። የዓለም ፍላጎቷ እልቂት አይደለም። እንደሚታወቀው ግልጽ ነው። ነገር ግን ማን ነው የሚፈልገው ከጀርባ እልቂቱ? ማን ነው ከጀርባ የሚፈልገው? እኛ ደጋግመን ነው ማውራው። እኔ ስንት ዓመት ሙሉ ስጮ ነበረ። ስንት ዓመት እንጠንቀቅ፣ ያለነው ዘመን ፍጻሜ ላይ ነው። ዘመን ፍጻሜ ላይ ነው ያለነው። ምንም ነገር ልናደርግ በምንችልበት ደረጃ ላይ አይደለም ዓለም ያለችው። የዓለም ማግኔቷ በጠቅላላ በቁጥጥር ስር ያለው በጥቂት ሰዎች ፍላጎት ነው። በአጋንንቱ ዓለም ፍላጎት እጅ ነው ያለው እና እኛ ደጋግመን ነው የምንጮኸው። መቼም እግዚአብሔር በየዘመናቱ ሰዎችን ይቀሰቅስና ስለዚህ ጉዳይ ያሰራል፣ ስለዚህ ጉዳይ እንዲለፋ ያደርጋል እና ሰሚ የለም። የሚሰማ ቢኖር ጥቂት ነው። የክርስቶስ ምጽአት ዘመኑ ደርሷል። በእያንዳንዱ ትንቢት እየተፈጸመ ነው ያለው። እያንዳንዷ ትንቢት እየሆነች ነው ያለችው። ይሄ ጦርነት ማለት ኢራን እና እስራኤል የጀመሩት ጦርነት ማለት ዝም ብሎ የምናምን የሰፈር ጦርነት አይደለም። ዩ ዊል ሲ ታዩታላችሁ። እኔ ከወራት አስቀድሜ እየነገርኳችሁ ነበር። ይሄ ነገር የሚያመጣው ዲስትራክሽን ቀላል ነገር አይደለም። ሚድል ኢስትን በጠቅላላ ወደ ኬኦስ ነው የሚቀጥላት። አሜሪካ እጇን ይዛ ትገባለች ጦርነት ውስጥ ቃል ገብታለች። እኔ አይረን ክላድ ሆናለሁ ለእስራኤል ብላለች። እዚህ ጦርነት ውስጥ አለመግባት አትችልም። አሜሪካ እጇን ጎትቷት ነው የሚያስገባት እዚህ ጦርነት ውስጥ። ዩ ሲ አሜሪካ ስትገባ ማለት ደግሞ እነ ሩሲያ ይገባሉ፣ እነ ቻይና ይገባሉ። ምክንያቱም እዛ ቦታ ላይ ቻይና ከፍተኛ ጥቅም አላት። እንደምታውቁት ከፍተኛ ጥቅም አላት ቻይና። የኢኮኖሚ ጥቅም አላት፣ የነዳጅ ጥቅም አላት። ስትራቴጂክ ኤሪያ ነው። ምዕራብ ኤዥያ ክፍል ማለት ደግሞ የምስራቁ ኤዥያ የነ ህንድና እነ ቻይና ያሉበት ሰፈር በጣም ስትራቴጂክ ቦታ ነው። ያ ቦታ ጉዳዩ እንደ ቀላል የሚታይ አይደለም። የሀገራትን ሴንትር ይዞ የሚወርድ ነው የሚሆነው። የአጠቃላይ ሀገራትን በጠቅላላ ስቦ ወደ ጦርነት ይዞ የሚመጣበት ነገር ላይ ነው ይዞ የሚመጣው። ይሄ የሶስተኛው ዓለም ጦርነት ጉሰማ ነው። የሶስተኛው ዓለም ጦርነት እምቢልታ ነው። ይሄ ደግሞ በቃሉ ላይ ተቀምጧል። ይፈጸም ዘንድ ቃሉ ሕያው ይሆን ዘንድ ቃሉ ማንም ሊያስቆመው አይችልም። ምክንያቱም እግዚአብሔር በግልጽ በነቢያቶቹ አስቀድሞ የዛሬ 2700 ዓመት ገደማ ለነ ሕዝቅኤል በትንቢት አሳይቷል። ለነ ዳንኤል በትንቢት አሳይቷል። ለነ ኢሳይያስ አሳይቷል። የዘመን ፍጻሜ ማለት እምላችሁ ቀን ይህ ነው ይላል። ባይዘው ስንት ጊዜ ከዚህ በኋላ እንደሚቆይ ሁሉ እነግራቸዋለሁ። ስንት ጊዜ ጦርነቱ ስንት ጊዜ እንደሚቆይ እነግራቸዋለሁ። ምክንያቱም በመጽሐፍ ቅዱስ ላይ በትንቢት በግልጽ የተቀመጠ ነገር ነው። ይሄ ጦርነት ታዩታላችሁ። ባይዘው ኤርትራን ሁሉ ይዞ ይገባል። ይሄ ጦርነት
ያያችሁ የነገርኳችሁ ነው መነግራችሁ እዚ ኢትዮጵያን ሁሉ በጦርነት ይዞ ይገባል ሰሜን ሱዳንን ይዞ ይገባል ይሄ ጦርነት እንደገና ደግሞ እነ የመንን ይዞ ይገባል ጦርነቱ ይሄ ሶስተኛው ዓለም ጦርነት እነ ሩሲያን የመረራቸው ሀገራት እነ ጃፓን እነ ሰሜን ኮሪያ የተማረሩትን ሀገራት በጠቅላላ ኬኦስ ውስጥ ይዞ ነው የሚገባው ይሄንን የሚያደርገው ማን ነው ማን ነው ይሄንን ነገር የሚያደርገው ስትሉ የዲያብሎስ ስውር እጅ ነው